بسم الله وولد ومنفس قدوس أهدو أملاك أمين دمن والاتشو دمن سنبتاتشو مهرتو بزو يميهون بچارناتو يهنن كنيسة تنقزي آبهير سمو يتمسقنايهون بقزي آبهير چارنات يتمهر تاتشن رئيس بقزي آبهير الرنيينو يميلنو مزمور هياهولت كقطر عند جمرو يعلون بس ألوت منفس ونن نانبوالن اكزي عبهير الرنيينو يمياسات أن يميلم بلمن لما مسكياسات درنيال بقرفتو هازند إمرانيال نفسين ملسات سلسمون بس ادك من قد مرن بموت لا مكاكل انكوا بهيد أنت كني قارنهن كفونا الفرام بترهن مركزهن نرسو ياس أنا نونيال بفيتي قبتان الزقاج جهلين بتلاتو تشيفت لفيت راسين بزيت كباه سوهم مترفنو شرنتهن مهرته بهوتي زمن هلو يكتلو نيال بقزيا بهرم بيت لزل عالم نور علو هلو نيازه هلو نمتقزا يجي تاتشين يمدهاني تاتشين يأي يسوس كريسوس عبات قزيا بهر هوي نام سجن هالن هيلين يا يما يلب تببين يا يما يتج بالت أقاب فيت يما يكورا قلبتين يام ما يقدر دره أملاك أتشن أنت كهلو بلاي هنا تنور اللهن نام سجن هالن كاسجن كنا قرو تشلو يبلاي سلهونك يبرد تابن هلو يقر مرقى جعال التالرقى وسلمي جعال شلقوا اتشن سلمت مولا جعلما اتشن سلمت تانقى بونات النام سقنا اللن من قدو باي التاين نقى سوور بيهون ابن كتايو جقاق النادم منا يملابت بيهون انتقن بزي هلو ستسفا مستت سلمت تشل أنت بقدم كباتين يعنك كتل علننا أسفر ياتشن هلو سلم التاسفر راو يمي فوق ربنا هلو دل سلم التنساو ورنة الله أنت دلو اللي نها سلم التساتو ورنة النام سقنها اللين يتودد كاملاك اكزيابير هوي سلشارنة سلم هرات تعلاك النت أهون امي باري وچهن بدلاتشن النهات يثاتشن يكربال زمناتشن موتات مقباتاتشن مكوم من نساتاتشن ماغنيت مچراتشن هلو لان تكبريهون يتاهوي بسلام جمبران اسكن فسم طبقها بزورياتشن مادان مهرتو بمكاكلاتشن تهون اللن باند لجه بجيتاتشن بإيسوس كرسوس برسو يعلى كبرس اللان تيقبهال كرسو غارا كمن فسك بسم غارا تككل ميهون زاريم زوترم لزل عالمو آمين እግዚአብሔር ያምላካችን ስሙ የተመሰገነ ይሁን የተመረታችን ርዕስ እግዚአብሔር እረኛዬ ነው የሚል ነው በመጽሐፍ ቅዱስ ውስጥ ከተወደዱ ንባባት ከተወደዱ ምስጋናዎች ከተወደዱ የመተማመኛ ቃሎች ከተወደዱ የመጽናኛ መልእክቶች አንዱ መዝሙር 22 ነው። መዝሙር 22 ላለፉት 3000 ዓመታት በቤተ አይሁድና በቤተ ክርስቲያን በየዕለቱ የሚዘመር ዝማሬ ነው። መዝሙር 22 በብዙ ግራ መጋባት ውስጥ ለሚያልፉ በሐዘን ቀልባቸው ለከዳቸው ቀኑ የማይዋል መስሎ ላስፈራቸው ራሳቸውን እየተጠራጠሩ ለሚኖሩ ለእንደነዚህ አይነት የሐሳብ አንካሶች የሚያጸና መዝሙር ነው።
مزمور هيا هولت لباتشن حزن سيارك زبن مكفات زورياتشن سيكبن عينو تشاتشن انبال مازن سيدامنو مزمور هيا هولت مسألينو እግዚአብሔር በደስታ ዘይት እንደገና ይቀባናል መዝሙር 22 ጠላቶች ሲበረታቱብን በመናቀውና በማናቀው ምክንያት ብዙዎች በእኛ ላይ ሲሰፍሩብን ቃላቸው ለዛቻ ጉልበታቸው ለትግል ሲያሰናዱብን መዝሙር 22ን መጸለይ ነው የጠላትን መንጋ ሁሉ የሚበትን ድንቅ ዝማሬ ነው مزمور هيا هولت باوست اچن بشتا سيا دكن موت كرب كويالا سيا سچنكن ميتا ين هلو گرگدا سيا هونبن بر كفاچ مزمور نو مزمور هيا هولت ببزو وسبسب يهيوت دت امن وست لميالفو ከኛ የሆነ ቃል ብንናገራቸው ሊያዝኑና ሊሰበሩ ይችላሉ ብለን የማጽናኛ ቃላችንን ጭምር የተሰቀቅንባቸው ሰዎች ሲገጥሙን መዝሙር 22 እንጸልዩን በላቸው እግዚአብሔር ውድቅቱን ወደ ቀትር ብርሃን ይለውጥላቸዋል በመዝሙር 22 ውስጥ የእግዚአብሔር ምሪት አለ በመዝሙር 22 ውስጥ የእግዚአብሔር መረጋጋት የሚያረጋጋ መንፈስ አለ በመዝሙር 22 ውስጥ ልብን የሚደግፍ መልእክት አለ በመዝሙር 22 ውስጥ ጠላትን የሚበትን መለኮታዊ ድምጽ ግርማዊ ቃል አለ በመዝሙር 22 ውስጥ እግዚአብሔር በረከታችንን ሲሰራልን የሚናገር ዝማሬ ነው በመዝሙር 22 ውስጥ በእግዚአብሔር ቤት በልምላሜ እንደምንኖር የሚያበስር ዝማሬ ነው እግዚአብሔር እረኛዬ ነው እንደ አቡነ ዘበሰማያት በየቀኑ የሚጸለይ ድንቅ ዝማሬ ነው እኛ እግዚአብሔርን እንደ እረኛችን እናየዋለን ስለዚህ አንድ ነገር ለልባችን ሙሉ ነው እግዚአብሔር ይወደናል እረኛውና በጉ እኩያ አይደሉም ነገር ግን እረኛው በጉን ይወዳታል እረኛ ለመሆን የሚያስፈልገው ነገር ሙያ አይደለም በትልቁ ለበጎች ፍቅር ያለው መሆን ነው እኛና እግዚአብሔር አንደራረስም አብረን ምንውልበትም አደባባይ የለም እርሱ እጅግ ምጡቅ ነው እኛ እጅግ ትሁት ነን እግዚአብሔር ግን ይወደናል እግዚአብሔር ግን ያፈቅረናል እኛ እግዚአብሔርን እንደረኛችን እናየዋለን እርሱ ደግሞ እኛን እንደ በጎቹ ያየናል ያለ እርሱ መላ እንደሌለን ያውቀዋል ያለ እርሱ ውርድመት እንደሆነ ያውቀዋል ያለ እርሱ ቀኑ እንደሚጨልምብን ያውቀዋል ያለ እርሱ ማጣት አይደለም ማግኘት እንደሚያውቀን ያውቀዋል ያለ እርሱ በጦርነት ዘመን አይደለም በሰላም ዘመን መተኛት እንደምንችል ያውቅ እንደማንችል ያውቀዋል እግዚአብሔርኛን እንደ በጎቹ እንክብካቤ ጥበቃ ምሪት ከለላ እንደሚያስፈልጋቸው በጎቹ ያየናል ክብር ምስጋና ለእርሱ ይሁን እረኛ የነፍስ አደራ የተቀበለ ነው እረኛ ስለ በጎቹ የሚያሲዘው ምንም ንብረት የሌለው ደሃ ቢሆንም ነፍሱን አሲዞ ለበጎቹ እረኛም ይሆን ነው
راسون بباري عملك يجلس أو جيت عشان يسوس كرسوس راسون بنداي أمثال بزي عالم لا يجلس أو جيت عشان يسوس كرسوس سلي ياندان داتشن نفسون بكراني واسيزوال سلي ياندان داتشن نفسون لن ياسطوال رنيا بغوچون يميود بغوچون ممين كباكبنو اكزيابير رنيا چلو يودنال بزي عالم لاي يالوت فكروش بغوچ اللي مميلونا چو توددن سنل ملسن يمتلات سميتي سمانال ليلوچن سلامتلاتاچن አይቆጨንም ሌሎች ሲጠሉን ግን ለምን ብለን ይቆጨናል አለመወደድ ጥያቄ ነው አለመወደድ ጥያቄ ከሆነባችሁ የእግዚአብሔር ፍቅር መልስ ሊሆናችሁ ይገባል ለምን ጠሉኝ ምን አድርጊያቸው ነው ምን ቀማዋቸው يميل تياكي يمين تنكونا يكزيابير فكر لي أسرفني قبل يكزيابير فكرو ملسنو بزي هالم لاي يسالفنو زمن سنايو لمودجنا لمودجنو ساندكم يا جينينو فكر يكزيابير فكرنو يسو فكر كلايسيج امروبت كسر اندم يافس كدادا سلتشانو اهون ياسكوت سنن الميامل اهون تقبابان سنن بابلون منهون اهون تقرار ربن سنن هودن ناجربان منهون راسات چنن بمان نو كبت عالم لاي سوشتت انتو بمال كبت عالم لاي يكزيابير فكر بشامل سنو بزي عالم لاي بزو فكر وچالو عندهم فكر آسارفهم سووش يتلاتشا ياهل موجد يبتبتا چوال يكزيابير فكر بشا رفتي ستال يكزيابير مسكن عو رسو يمين كباك كبن الرنيا كنو انك بكابي بتعم ميدن كنقرنو انك بكابي مدبنيا سرايد اللم مدبنيا استناغا جوج مدبنيا يبي سراتن جوج مدبنيا يبي روبال مويا جوج يما يادر قوت عندن دقزي سوية ولراسون كوا يما يادر قو تنكباك هابيوش جن يانن سو مريتا ينكا هلالو اهون رف اهون تمقب اهون مدهاني تنوسد اهون دقمو قزو عدرق اهون تكمت اهون تنيا انبهاينت انكبك هابي بعالم لا يمي قنيو كاكزياب هير زندنو اكزياب هير الرنيات چنو سنل يمي انكباك كبن عملاكنو كنغات اسكمشت كمشت اسكنغات درس يالن يهيوت مرها قبر باقزيابير مسحافوز تتاقسوال اقزيابير بزيه اللوست انكباك كبنال سحايا يوتا انكباك كبنال عدي ساير يانفز انكباك كبنال ايام اقب انكباك كبنال يبلانو انديس مامان يادرغي انكباكبنا يزرغانو جندي تاتف يادرغي انكباكبنا عندان دجوش انده تزرغو كرتوان واتن اندن غبا يادرغي انكباكبنا امي ودون امي تغلون باللبت عالم لاي
انقفات سايمتان بسلام من بنوت عندن قبعد ارقنال تاني تاني يمننا كاو بكزيابير شرنتنو ايه ولو يكزيابير انكبكابينو لمن اكزيابير الرنجاتن سلونا تكبلنا اتشو تنش يمسلو النقروج تلك مونا اتشو يمي قبان ياتانا اتشو كنو እግዚአብሔር አንዳንድ ማጣቶች በህይወታችን እንዲከሰቱ የሚያደርገው ለበረከታችን ዋጋ እንድንሰጥ ነው። እኛ ክፉ ብለን የምንጠራው ነገር ሁሉ እግዚአብሔር እኛን የሚያስተምርበት ደብተሩ ነው። እግዚአብሔር እኛን የሚያስተምርበት ሰሌዳው ነው። ምክንያቱም የእግዚአብሔር መምህርነቱ ልዩ የሚያደርገው አራት በአራት ክፍል ውስጥ አስቀምጦ የሚያስተምር አይደለም። እግዚአብሔር በሰፊው ዓለም ላይ በህይወት ውስጥ ያሳለፈ የሚያስተምር ብቻኛው መምህር ነው። አዎ እግዚአብሔር ይንከባከበናል። ምን ላርግላችሁ ምን ልሆንላችሁ የቱ ይመቻችሁ አይደለናል። ለችግረኛና ለምስኪን የሚያስብ ምስጉን ነው ይላል። ዝቅ ብላችሁ ስታነቡት የሚለው ምንድነው? በበሽታው ጊዜ መኝታውን ያነጥፍለታል ይላል። በበሽታችን ሰዓት መኝታችንን የሚያነጥፉልን የቅርብ ወዳጆቻችን ናቸው። አብረናቸው የበላናቸው የጠጣናቸው አይገኙ። አሸሸ ገዳም ያልናቸው አይገኙ። ገንዘብ ይበትንላቸው አይገኙ። የደስታ ቀን ወዳጆች አይገኙ። አልጋ የሚያነጥፉልን እግዚአብሔር በዚህ ዓለም ላይ ያዘዘልን ወዳጆቻችን ናቸው። ገበናችንን እንዲያዩ ምን ፈቅድላቸው? እማይታዘቡን ይታዘቡኛል ብለን ማንሰጋቸው እግዚአብሔር አልጋን ጣፊ ነው። እግዚአብሔር የቅርብ ወዳጅ ነው። እግዚአብሔር ገመናን ሸፋኝ ነው። እግዚአብሔር የማይጸየፍ ነው። እግዚአብሔር ቁስል አጣቢ ነው። ታዲያ እነኚህ አልጋችንን የሚያነጥፉልን በየሰዓቱ ቢያገላብጡን በየሰዓቱ የቱ ይመቻቸዋል ቢሉን እንኳን ይቆረቆረናል። እግዚአብሔር ግን የሚመች አልጋንጣፊ ነው። ክብር ምስጋና ለርሱ ይሁን። የችግረኛና ለምስኪን የሚያስብ ምስጉን ነው። ለካ ችግረኛና ምስኪን ታማሚ ነው። የሐሳብ ታማሚ ነው። የፍርሃት ታማሚ ነው። የጭንቀት ታማሚ ነው። ምን በላለው ባይ ነው። ይሄንን ታማሚ የጎበኘ ለዚህ ታማሚ የደረሰ እርሱም በበሽታው ጊዜ አማኛ ይታመምም የሚሉ አሉ አይደለ? የለም እውነተኛ አማኝ እግዚአብሔር አልጋውን ያነጥፍለታል ነው የሚለው ቃሉ። አይታመምም ሳይሆን መኝታው እንዳይቆረቆረው እግዚአብሔር ይንከባከባዋል ነው የሚለው ቃሉ። የሚሞት ስጋ ይዘን መታመምን ይደንቃል። አዎ እግዚአብሔር የሚንከባከብ ነው። እግዚአብሔር የሚያፈቅር ነው። ስለዚህ እግዚአብሔር ምናችን ነው? ረኛችን ነው። እግዚአብሔር የሚያየን ጥበቃ እንደሚያስፈልጋቸው በጎሽ ነው። በዚህ ዓለም ላይ አንበሶች ጥበቃ ያስፈልጋቸው፣ ነብሮች እረኛ ያስፈልጋቸው፣ ጥቃቅን ነፍሳት እረኛ ያስፈልጋቸው፣ ውሾች እረኛ ያስፈልጋቸው፣ በጎች ግን እረኛ ያስፈልጋቸው። እግዚአብሔር እኛን በበጎች ሲመስለን እሱም እረኛ ሲባል ጥበቃ እንደሚያስፈልገን እንክብካቤ እንደሚያስፈልገን አይቶ ነው የሚያየን፣ አድርጎ ነው የሚያየን።
አዎ ለእግዚአብሔር ውድ ነገሮች ነን። ክብር ምስጋና ለርሱ ይሁን። በቤተ ክርስቲያን ሁለት አይነት ወገኖች ናቸው ያሉት። የመጀመሪያው በጎች ናቸው፣ ሁለተኛ እረኞች ናቸው። ስለዚህ እግዚአብሔር እረኛዬ ነው ስንል የሚታዩ እረኞች ባሉባት ቤተ ክርስቲያን የማይታይ እረኛዬ እግዚአብሔር ነው ማለታችን ነው። እረኛ ከበጎቹ አይለይም፣ በቀንም በሌሊትም አብረው ነው የሚኖሩት። እረኛን ባንክ ቤት አይታችሁ ታውቃላችሁ? ውስጠኛው ክፍል ገብቶ ሲያስተናግድ አይታችሁ ታውቃላችሁ? እረኛን ጭፈራ ቤት አይታችሁ ታውቃላችሁ? እረኛ ቦታውን አይስትም። እረኛ ከበጎቹ አይለይም፣ እግዚአብሔር ከኛ አይለይም። እግዚአብሔር በሰማይ የተቀመጠው እኛን ለመጠበቅ ነው። እግዚአብሔር በዚህ ምድር ላይ ስራ ያለው ይመስላችኋል? ስራው እኛ ነን። እኛን መጠበቅ፣ እኛን መንከባከብ ነው የእግዚአብሔር ስራው። የእኛም ስራችን እሱን ማምለክ ነው። ክብር ምስጋና ለእርሱ ይሁን። በግ ደንባራ ነው። በግ ደንጋራ ነው። ያለ እረኛ በግ አይሆንለትም። ወጥቶ መመለስ አይችልም። ሌሎች እንስሳት የማሽተት የመጡበትንም ደግሞ የማወቅ አቅም አላቸው። ከእንስሳት ሁሉ የማሽተት አቅም የሌለው በግ ነው። ሩቅ ማየት የማይችል በግ ነው። የመጣበትን መንገድ አስታውሶ መመለስ የማይችል በግ ነው። ስለዚህ በግ እረኛ ያስፈልገዋል። እግዚአብሔር እረኛዬ ነው። እኛ ደንጋሮች ነን። ብዙ ነገሮች ግር ይሉናል። ብዙ የህይወት ውጣ ውረዶችን አይተን እንኳ ሁል ጊዜ መከራ ሲመጣ አዲስ ነን። አንዱ ችግር ደጋግሞ መቶ ጊዜ ቢመጣ መቶ ጊዜ ነው የምንደነግጠው። በጣም ደንባራዎች ነን። ሰው ፊቱን ቅጭም ሲያደርግብን እንደነግጣለን። የዛሬ አለመሆን የሁል ጊዜ አለመሆን ይመስለናል። ሁሉን ነገር በአሁኑ ሁነት መለካት እንፈልጋለን። አበቃ ለማለት ቅርብ ነን። በጣም ደንባራዎች ነን። በጣም ደንጋራዎች ነን። የእግዚአብሔር እረኝነት ያስፈልገናል። የመጣንበትን መንገድ አስታውሰን መመለስ አንችልም። ይልቁንም በፈተናዎቻችን ሰዓት እማናቀውን ለማወቅ አይደለም፣ እምናቀው ሁሉ ይጠፋናል። ሌሎችን ያጽናናንበት ቃል በመከራ ቀን እኛን አያጽናናንም። እምናውቀው ሁሉ ይጠፋናል። አይምሯችን ሁልጊዜ ከእውቀት እየታጠበ እንደገና ደግሞ እግዚአብሔር እየጻፈበት ነው የምንኖረው። እግዚአብሔር መምህርነት ባይሆን ኖሮ የሰው መምህርነት በፍጹም አይችለንም። ልምዶቻችን፣ ያለፍንባቸው የትምህርት ሂደቶችን ብዙ ጊዜ አይጠቅሙንም። የእግዚአብሔር እረኝነት ባይኖር ኖሮ ዛሬን ዛሬ ለማለት አንበቃም ነበር። አዎ እግዚአብሔር መርቶናል። ብዙ መንገዶቻችን ከቤተሰቦቻችን እንኳ የተሰወሩ ናቸው። የቅርብ የምንላቸው እንኳ የማያውቁበት የማያውቁት የህይወት ውጣ ውረድ እናልፋለን። በዚህ ሁሉ አለማወቅ ውስጥ፣ በዚህ ሁሉ መደናገር ውስጥ የመራን የእግዚአብሔር እረኝነት ነው። ጌታ እረኛ እንደሌላቸው በጎች ተጥለው ባየ ጊዜ አዘነላቸው ነው የሚለው። ጌታ የሚያዝንልን ነቢይ ስናጣ አይደለም፣
ጌታ የሚያዝንልን ፈዋሽ ስናጣ አይደለም። ጌታ የሚያዝንልን እረኛ ስናጣ ነው። ምክንያቱም በጎች ነንና ያለ እረኛ መላ የለንም። እግዚአብሔር እረኛዬ ነው። ያለ እግዚአብሔር እኔ መላ የለኝም። ምኑን ከምን አደርገዋለሁ? ደስታ የመከራ ያህል ያስደነግጠኛል። ማግኘት የማጣትን ያህል ያደናብረኛል። የመጣሁበትን መንገድ አላስታውስም። ለመርሳት በጣም ቅርብ ነኝ። እግዚአብሔር እረኝነት ያስፈልገኛል። እግዚአብሔር እረኛዬ ነው። ክብር ምስጋና ለርሱ ይሁን። ነቢዩ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። ንጉሥ ነው፣ አዞ አምጡ ማለት ይችላል። ንጉሥ ነው፣ ወርሶ የኔ ነው ማለት ይችላል። ንጉሥ ነው፣ ቢቀማ አበድሩኝ ቢል ማን ይከለክለዋል? ማንስ ለምን ይለዋል? አንበሳ ምን ይበላል? ተበድሮ ይከፍላል ወይ ማን ጠይቆት ይባላል? ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። የኔ ህዝብ የኢትዮጵያ ህዝብ ነው ሀብት የሚሉ ሰዎች አሉ። ሀብት እግዚአብሔር ነው። የኢትዮጵያ ህዝብ አዎ ሀብት ነው። ጥሩ አድርጎ አልቅሶ ይቀብራል። እግዚአብሔር እረኛዬ ነው ያለው ግን ንጉሥ ዳዊት ነው። እግዚአብሔርን ለማግኘት እያለን እንደሌለን መኖር አለብን። ንግስናውን እንደሌለ ቆጠረው። በሚሊዮን የሚቆጠረውን የሚመራውን ህዝብ እንደሌለ ቆጠረው። ሰራዊቱን እንደሌለ ቆጠረ። እግዚአብሔር እረኛውን የሚያሳጣኝ የለም። በሰራዊቱ በሀብቱ በስልጣኑ አልተመካም። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። ህዝቡ ሁሉ የሚያውቀው ዳዊት የህዝቡ እረኛ መሪ እንደሆነ ነው። ዳዊት ግን ራሴን ያለ እግዚአብሔር መምራት የማልችል እግዚአብሔር እረኝነት የሚያስፈልገኝ ሰው ነኝ አለ። በቤተ መንግስት እግዚአብሔርን ለማመስገን በገና ለመደርደር ቅኔ ለመቀኘት ጊዜ ነበረው። ቅኔ ጸጥታ ይፈልጋል፣ ጊዜ ይፈልጋል። ዳዊት ለእግዚአብሔር ጊዜ የማያጥረው ሰው ነበረ። ለመጸለይ ጊዜ ያጥረናል። ቃሉን ለማንበብ ጊዜ ያጥረናል። መንፈሳዊ ህብረት ለማድረግ ጊዜ ያጥረናል። ቤተ ክርስቲያን ለመሄድ ጊዜ ያጥረናል። ዳዊት እግዚአብሔር እረኛዬ ነው አለ። ዳዊት እረኝነትን ያውቀዋል። እግዚአብሔር እረኛዬ ነው ብሎ ሲናገር እየተሰማው ጭምር ነው። ዳዊት እረኛ ብቻ አልነበረም፣ ብዙ እረኞች አሉ። እውነተኛ እረኛ ነበረ። ትክክለኛ በግ ጠባቂ ስለነበረ እግዚአብሔር የህዝብ መሪ ያደረገው። ትልቅ ቦታ ላይ ለመድረስ በተሾምንበት ትንሽ ቦታ ላይ ታማኝ መሆን ነው። ጥሩ እረኛ ስለነበረ እግዚአብሔር ጥሩ ንጉሥ አደረገው። አንዳንድ ጊዜ ትንሽ የምንላቸው ውሎቻችን፣ ትንሽ የምንላቸው መሰማሪያዎቻችን ለትልቅ ነገር እግዚአብሔር እኛን የሚያጭባቸው ቤተ ሙከራዎች ናቸው። ጥሩ እረኛ መሆን በእግዚአብሔር ፊት ያሳጫል ለንጉሥነት። ጥሩ መንገድ ጠራጊ መሆን፣ ጥሩ የቤት ሰራተኛ መሆን፣ ጥሩ ምግብ አብሳይ መሆን
እግዚአብሔር በተሰጠን ነገር ላይ ያለንን ታማኝነት እውነተኛነት በማየት ለትልቅ ነገር ያጨናል። ትልቅ ለመሆን ለምን ትፈራላችሁ? መሰረቱም እግዚአብሔር ጉልላቱም እግዚአብሔር ነው። ዳዊት እውነተኛ እረኛ ነበረ። ነፍሱ ለበጎቹ የሚሰጥ እረኛ ነበረ። በአንደኛ ሳሙኤል በምዕራፍ 17 ቁጥር 34 ላይ በዛ በጦር ሜዳ ላይ ከጎልያድ ጋር እገዳደራለሁ ባለ ጊዜ ሳኦል ጥያቄ ያቀረበለት እንዴት ይችላል? ይሄ ሰው ከልጅነቱ ጀምሮ የጦር ትምህርት ልምድ የነበረው ሰው ነው። አንተ ልጅ ነህ፣ አካል ደቃቃ ነው፣ መሳሪያ የለህም አለው። ዳዊት ግን መለሰ፣ ንጉሱ ፈርቶ እረኛው ደፍሮ። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ የኔ በጎች አላለም፣ የአባቴ በጎች የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር፣ በኋላውም እከተለውና መታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገድለው ነበር። ዳዊት ለበጎቹ ነፍሱን የሚሰጥ ነበረ። ከአንበሳ ጋር ከድብ ጋር ጉሮሮ ለጉሮሮ የሚተናነቅ ነበረ። ዳዊት ያገዳቸው በጎች እንዴት የታደሉ ናቸው! እንዲህ አይነት ጥበቃ ነበራቸው። እንዲህ አይነት ራሱን የሚሰጥ ወዳጅ ነበራቸው። አንበሳና ድብን እኛ የምናውቀው በቴሌቪዥን ነው። ዳዊት የሚያውቀው ጉሮሮ ለጉሮሮ ተናንቆ ነው። እግዚአብሔር እረኛዬ ነው ሲል ስሜቱ ይገባዋል። በስሜት ሆኖ በግለት ሆኖ ነው እግዚአብሔር እረኛዬ ነው የሚለው። ነፍሱን ስለ እኔ ይሰጣል ማለቱ ነው። ከእሱ ዘር ተወልዶ ክርስቶስ ነፍሱን ለዓለም ቤዛ አድርጎ ሰጠ። እውነተኛ እረኛ ነውና። ዳዊት የተረሳ ሰው ነበረ። እቤት መመላለስ የማይወድ ከበጎቹ ጋር ኑሮውን ያደረገ ከኢየሩሳሌም እስከ ፍልስጤም ምድር ድረስ በጎቹን የሚጠብቅ ጎረቤት ሁሉ የረሳው የገዛ ቤተሰቡ የዘነጋው ሰው ነበረ። እውነተኛ እረኛ ሲኮን መረሳት ያመጣል። እውነተኛ እረኛ ከከተማ የመነነ ነው። በጎረቤቱ በቤተሰቡ ሳይቀር የተረሳ ነው። ዳዊት ስለ በጎቹ መረሳትን ጭምር የከፈለ ነው። በአንደኛ ሳሙኤል 16 ቁጥር 11 ላይ ታላቁ ነቢይ ሳሙኤል በሳኦል ፈንታ ከእሴይ ልጆች አንዱን እንዲቀባ እግዚአብሔር በላከው ጊዜ እሴይ ተጠየቀ። እግዚአብሔርማ የሚመርጠው መልከ መልካሙን፣ ረጅሙን፣ መልከ ቀናውን፣ ትልቁን ልጄን ነው አለ። እግዚአብሔር ግን አጠር ያለው የመጨረሻውን ልጅ የተረሳውን የተናቀውን ከሰው ጋር ሳይሆን ከበጎች ጋር የሚውለውን ብቸኝነትን ድል የነሳውን መከበብን የናቀውን የልጆች ጨዋታ ያላጓጓውን ዳዊትን ነበር የሚፈልገው። እግዚአብሔር ለትልቅነት ሲያጭ ከምድረ በዳ ሰዎችን ይፈልጋል። ያ የምድረ በዳው ታማኝ እረኛ በመናገሻ ከተማው የአርባ ዓመት ንጉሥ ነው የሆነው። በአንደኛ ሳሙኤል 16 11 ላይ ሳሙኤልም እሴይን የቀረ ሌላ ልጅ አለህን አለው። እርሱም ታናሹ ገና ቀርቷል፣ እነሆም በጎችን ይጠብቃል አለ።
ሳሙኤል እምስዬ እርሱ እስኪመጣ ድረስ አንረፍቅምና ልካ አስመጣው አለው። እግዚአብሔር ጉዳዩ ከቤት ልጆች ጋር አልነበረም። እንክብካቤ ከሚያገኙት ጋር አልነበረም። ዘይት ከሚቀቡት ጋር ሳይሆን በቀጭ እጃቸው በብርድ ከተቆራረጠው ከረኞች ጋር ነው። በቤት ውስጥ ቁርስና ምሳ በወግ ከሚበሉት ጋር ሳይሆን በምድረ በዳ ጭብጦ ከሚበላው ጥሬ ከሚቆረጥመው ከዳዊት ጋር ነበረ። ዳዊት እውነተኛ እረኛ ነበረ። እግዚአብሔር እረኛዬ ነው ሲል ስሜቱ እየተሰማው ነበረ። ዳዊት ተቀብቶም የእረኝነት ስራውን ያልተወሰው ነው። እግዚአብሔር ቀባው፣ ሁለተኛ የእስራኤል ንጉሥ ነው ተባለ። ዳዊት ተቀባ። ቀጥሎ ወዴት ሄደ? ወደ በጎቹ ሄደ። ሳኦል የጭንቀት መንፈስ መጣበት። በገና ጥሩ አድርጎ የሚደረድር ሰው ቢያገኝ መከራው ይታገስለት ነበር ተባለ። እስቲ ፈልጉልኝ ቢል የሴሊ ዳዊት አለ ተባለ። ዳዊት ተጠራ። በቤተ መንግሥት በገና መደርደር ጀመረ። እሱ በገና ሲደረድር ሳኦል ከሚያስጨንቀው መንፈስ እፎይታ ያገኝ ነበረ። ሳኦልን ካጽናና በኋላ አሁንም ወደ በጎቹ ይመለሳል። ሳኦል ጋሻ ጃግሬ አድርጌሃለሁ አለው። የሳኦል ጋሻ ጃግሬ ሆኖ እንደገና በትርፍ ጊዜው ደግሞ ወደ በጎቹ ይመለሳል። ዳዊት ተቀብቶ የሳኦል ጋሻ ጃግሬ ሆኖ የቤተ መንግሥቱ ወጪና ገቢ ሰው ሆኖ ንጉሥን የሚያጽናና አማካሪ ሆኖ በጎቹን አይረሳም ነበረ። ዛሬ ያሉት እረኞች ከነገስታት ማዕድ ሲውሉ ድሃውን ሕዝብ ይረሱት ይሆን ወይ? ዳዊት ተቀብቶም ንጉሥ ነ ተብሎም እረኝነቱን ያልናቀ ሰው ነበረ። የዳዊትን ሕይወት ስትመረምሩ የገዛ ቤተሰቡ እንኳ ያልተረዳው ሰው ነበረ። የገዛ ቤተሰቡ የሚያየው እንደ ክፉ ነበረ፣ እንደ እልህኛ ነበረ፣ እንደ ልበ ጠማማ ነበር የሚመለከተው። የገዛ ቤተሰባችሁን ባይረዳችሁ እግዚአብሔር ይረዳችኋል። ብዙ ጊዜ ሰዎች እንዲረዱን የምናደርገው ጥረት የበለጠ እንዳይረዱን ያደርጋቸዋል። እኛ በዚህ ዓለም ላይ የምንኖርበት ዓላማ ሰዎችን ለማስረዳት አይደለም። እግዚአብሔር ያዘዘንን ነገር እያከናወንን ወደፊት መጓዝ ነው። አንድ ቀን ይረዱናል። ባይረዱንም ጉዟችንን ሳንጀምር ፍጻሜያችንን ያየልን የሚረዳን አምላክ ከንግግራችን ሳይሆን ሐሳባችንን የሚያነብ ከሐሳባችን በፊት የነበረውን ሐሳባችንን የሚያይ አምላክ አለን። ቤተሰቦቻችን የሳሉን ስዕል ክፉ ሊሆን ይችላል። ጎረቤቶቻችን የሳሉን ስዕል ክፉ ሊሆን ይችላል። እነዚህ ሁሉ ስዕሎች አይረጉም። የእግዚአብሔር እረኝነት ሲገለጥ ይቀዳደዳሉ። ሰዎች የተለያየ ስዕል ሊስሉን ይችላል። ጥሩ እግዚአብሔር ግን በጥሩ ስሎናል። ክብር ምስጋና ለእርሱ ይሁን። ጥሩ ጌታ በጥሩ አይኖቹ አይቶናል። ክብር ምስጋና ለእርሱ ይሁን። ይሄ ዳዊት እግዚአብሔር እረኛዬ ነው ሲል እርሱ ለበጎቹ የነበረውን እንክብካቤ ለበጎቹ የሚከፍለውን ዋጋ እያስታወሰ ጭምር ነው። ክፉ የሚባለው የሰው ልጅ ለበጎቹ ይህንን ያህል ፍቅርና እንክብካቤ መስዋዕትነት የሚከፍል ከሆነ ደጉ እግዚአብሔር ለፈጠረለኛ ለሚያስብልለኛ እረኝነቱ ከመነገር በላይ ነው። አዎ እግዚአብሔር እረኛችን ነው። የእግዚአብሔር እረኝነቱ ዘመን አይለውጠው።
እግዚአብሔር ረኝነት ስላለ ነው ደፍረን ምን ወጣው እግዚአብሔር ረኝነት ስላለ ነው ተማምነን ምን መለሰው የእግዚአብሔር ረኝነት ስላለ ነው ምን ደሰተው ያለ አጥር የምንጠበቀው እግዚአብሔር ረኝነት ስላለ ነው ያለ ሰራዊት ያልተደፈር ነው የእግዚአብሔር ረኝነት ስላለ ነው እግዚአብሔር በእውነት ረኛችን ነው አሜን እንቀጥላለን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን አሜን የሁሉ አምላክ የሁሉ ጌታ እግዚአብሔር ሆይ እናመሰግናለን አንተ በእውነት ረኛችን ስለሆንክ ከፍ ከፍ እናደርጋለን በጉዟችን ሁሉ የመረሃን አንተ ነህ ንጹህ ፍቅር ያሳየህን የተንከባከብከንም አንተው ነህ በዘመናችን ሁሉ ብርሃን ይሆንከን አንተ ነህ ፀሐይም ይጠልቃል መቅረዝም ይጠፋል ያንተ ብርሃንነት ግን እንደጸና ይኖራል በእውነት እግዚአብሔር ሆይ ረኛችን ስለሆንክና መሰግነሃለን ከፊት ስለምትቀድምልን እኛን ባሪያዎችን ከኋላ ስለምታስከትልን ጦርነቱ ያራዊቱ ግሳት ሁሉ እንዳያስፈራን አንተ ፊት አውራሪያችን ሆነ ስለወጣህልን አንተ በሚያረጋጋ ድምጽ ስለምታረጋጋን በእውነትና መሰግነሃለን አሜን ጌታ ሆይ ረኝነትህን ያሰብን ተማምነን መውጣት መግባት እንዲሆንልን ረኝነትህን ያሰብን ልባችን ሙሉ እንዲሆን ረኝነት ሸለቋችንን ሁሉ ደግሞ በበረከት እንዲያጥለቀልቀው አቤቱን ጠይቃለን አሜን ስለሰጠህን ስለዚህ ክብር ቃልህና መሰግነሃለን አሜን በጌታችን በመድኃኒታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን አሜን